ሰላም ተመልካቾች፣ ዛሬ ደግሞ እርጎ እንዴት እንደማዘጋጅ ይዤላችሁ መጥቻለሁ። የሚያስፈልጉኝ ማቴሪያሎች እነዚህ ሁለቱ ብቻ ናቸው። እዚህ ጋር ፈልቶ የቀዘቀዘ ወተት አለኝ፣ ብዙ ሙቀት የለውም፣ ቀዝቅዟል። እዚህ ዮገርት አለ፣ ጨምርበታለሁ ዮገርቱን። ዮገርቱን ከጨመርኩ በኋላ በዚህ አቀላቅለዋለሁ። ይህን እንደዚህ ካቀላቀልኩት በኋላ እንዲሁ እንዳለ 12 ሰዓት አቆየዋለሁ። ከ12 ሰዓት በኋላ ፍሪጅ ውስጥ አስገባውና ፍሪጅ ውስጥ አውጥቼ ተመልሰን እንገናኛለን። ፍሪጅ ውስጥ አስገባሁት። ይህን በሚመስል መልኩ ረግቷል። የተወሰኑ ውሃ አለው። እኔ አጠለዋለሁ። ሳታጠሉ መጠቀም የምትፈልጉ ካላችሁ ሳታጠሉ መጠቀም ትችላላችሁ። ይህን ይመስላል። ወደዚህኛው እቃ እንዴት እንትን እንዳለ አሳያችኋለሁ። በደንብ ሆኖ ነው የረጋው። ይህን ይመስላል። ይሄኛው በርበሬ ወይም ሚጥሚጣ የለውም። እዚህኛው ላይ ሚጥሚጣ አድርጌበታለሁ። የሚፈልግ ሰው በዚህኛውም በዚህኛውም መንገድ መጠቀም ይችላል። ልነግራችሁ የምፈልገው ነገር ወተቱን አፍልተን እስከሚቀዘቅዝ እንጠብቀዋለን። በደንብ ከቀዘቀዘ በኋላ የዮገርት እንጨምርበታለን። ዮገርት ከለርድ ያልሆነ ዮገርት ቢሆን ይመረጣል። ዮገርቱን ከጨመርንበት በኋላ ውጭ ላይ ነው የምናስቀምጠው፣ ፍሪጅ ውስጥ አይገባም። ከ12 ሰዓት ጀምሮ መርጋት ይችላል። 12 ሰዓት አይተነው ካረጋ እስከ 18 ሰዓት ድረስ ልንጠብቀው እንችላለን። ውጭ ላይ እንዳለ መርጋት ሲጀምር ፍሪጅ ውስጥ እናስገባዋለን። ፍሪጅ ውስጥ አስገብቸው 24 ሰዓት ቆይቷል። ከዚህ በኋላ በዚህ አይነት መንገድ መጠቀም እችላለሁ። ቀሪውንም መልሰን ፍሪጅ ውስጥ እያስቀመጥነ እስከሚያልቅ ድረስ መጠቀም እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ድጋሜ የምለቃቸው ቪዲዮዎችም እንደዚሁ እንዲደርሷችሁ ላይክ፣ ሼር፣ ኮሜንት አድርጉ።